በዛሬ ቪዲዮ ላይ ፔፓል ኢትዮጵያ ውስጥ ይሰራል ወይም ደግሞ አይሰራም የሚለውን ነው መልስ ይዤላችሁ የመጣሁት ማለት ነው። ብዙዎቻችሁ ኢትዮጵያ ውስጥ ፔፓል ይሰራል ይላል፣ ብዙ ሰው ደግሞ ኢትዮጵያ ውስጥ ፔፓል አይሰራም ይላል እና እሱን በሰፊው እናወራበታለን ማለት ነው። አብራችሁን ቆዩ። ሰላም ሰላም ውድ ያላዛሩ ሸፍ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቀ ኖቲፋይ ትሆናላችሁ ማለት ነው። በዚህ ቻናል ላይ እንዴት ኢትዮጵያ ውስጥ ሆነን በኦንላይን ብር መስራት እንደምንችል፣ የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች፣ ኢንስታግራማችን፣ ቲክታካችን፣ ፌስቡካችን፣ የተለያዩ ሶሻል ሚዲያዎች እንዴት አድርገን ለቢዝነስም ሆነ ለፐርሰናል ዩዝ እንዴት አድርገን ማሳደግ እንደምንችል እና ደግሞ የተለያዩ የስኬታማ ሰዎችን ስኬት የምናጋራበት ቻናል ነው ማለት ነው። ለዛ ቀደም እንዳልኳችሁ ሰብስክራይብ ካላደረጋችሁ ሰብስክራይብ እንድታደርጉ በኃይለኛው ሪኮማንድ አደርጋችኋለሁ ማለት ነው። ወደ ዛሬ ቪዲዮ እንገባለን። እሺ፣ የዛሬ ቪዲዮ የሚሆነው ፔፓል ኢትዮጵያ ውስጥ በእውነት ይሰራል ወይም ደግሞ አይሰራም ወይም የሚለውን ነገር ነው። ብዙ ሰው ኢትዮጵያ ውስጥ ፔፓል ይሰራል ይላል፣ ብዙ ሰው ደግሞ ኢትዮጵያ ውስጥ ጭራሽ አይሰራም የሚል አለ። አንዳንድም ሰው ሰዎች እንደውም በፔፓል ፔመንት ተቀብያለሁ የሚል ሰውም አለ። በአብዛኞቹ ደግሞ ጭራሽ ኢትዮጵያ ውስጥማ አይሰራም ይላሉ ማለት ነው። ለዛ እሱን ደግሞ ትንሽ ሪሰርች ሰርቼ ነበር እኔ እንደሚሰራና እንደማይሰራ አንድ ላይ እናየዋለን ማለት ነው። እሺ፣ በመጀመሪያ ፔፓል ምንድን ነው? ፔፓል ማለት የመገበያ ሲስተም ነው ማለት ነው። በኦንላይን የምንገበያይበት አንድ ሲስተም ነው። እንደ ክሬዲት ካርድ ራሱን የቻለ ቀለል ያለ ሲስተም ነው ማለት ነው። ምንም ኮምፕሊኬትድ የሆነ ነገር የለውም። አንድ ሰው ፔመንት መላክ ወይም ደግሞ መቀበል ከፈለገ በዛ በፔፓል ይቀበላል ወይም ደግሞ ይልካል ማለት ነው። ለዛ በጣም በጣም ምርጥ ሲስተም ነው። ፔፓል ደግሞ ወርልድ ዋይድ ይሰራል እና ደግሞ ፔፓል አንአክሴፕትድ ወይም ደግሞ ብሎክድ የሆኑ ካንትሪዎች አሉ እና እነሱን ካንትሪዎች አንድ ላይ እናያቸዋለን ማለት ነው። እና ጋይስ ትንሽ ሪሰርች ስሰራ ያየሁት እና ያገኘሁት መረጃ ነበረ። እሱም መረጃ አንድ ላይ እናየዋለን ማለት ነው። አሁን እዚህ ጋር ስክሪኑ ላይ እንደምታዩት ብሎክድ ካንትሪስ ፎር ፔፓል ይላል። ፔፓል ሪስትሪክትስ ሴንዲንግ መኒ ቱ ዚስ ካንትሪ ቢሎ ይላል። እና እዚህ ውስጥ እንደምታዩት ብዙ ሀገሮች አሉ እና እንደምታዩት አንጎላ፣ አንጉሊያ፣ አርሜኒያ ምናምን ብዙ ካንትሪዎች አሉ እና ኢትዮጵያ አለች ወይ የሚለውን ነው አሁን የምናየው ማለት ነው። ለዛ ወዲያውኑ መልሳችንን የምፈልገው ራሱ ይመልስልናል ማለት ነው። እና እዚህ ጋር እንደምታዩት አንፎርቹኔትሊ በጣም በሚያሳዝን ሁኔታ ኢትዮጵያ አለችበት። እዚህ ጋር እንደምታዩት ኢትዮጵያ ብሎክድ ከሆኑት ካንትሪ ወይም ደግሞ ብር ሪሲቭ ማናረግበት ካንትሪ ኢትዮጵያ ነው ማለት ነው። እዚህ ጋር እንደምታዩት ፔፓል ሪስትሪክትስ ሴንዲንግ መኒ ቱ ዚስ ካንትሪ ቢሎ ነው የሚለው እና ኢትዮጵያ ውስጥ ሪስትሪክትድ ሆኗል ማለት ነው ፔፓል ማለት ነው። ለዛ ፔፓል ኢትዮጵያ ውስጥ ጭራሽ አይሰራም ማለት ነው። ለዛ ይሰራል የሚሉት ሰዎች በጠቅላላ ራሱ ውሸት እንደሆነ በዚህ ማረጋገጥ እንችላለን ማለት ነው። እነዚህ የምታያቸው በጠቅላላ ካንትሪዎች ኢትዮጵያ ብቻ አይደለም፣ ብዙ ካንትሪዎች አሉ። እንደምታዩት እዚህ ጋር ኔፓል አለ፣ ናይጄሪያ አለ፣ ኒገር አለ፣ ብዙ ካንትሪዎች አሉ እና ጭራሽ እነዚህ ካንትሪ ውስጥ ፔፓል በጭራሽ አይሰራም ማለት ነው። ለምን? ሪስትሪክትድ ናቸው ወይም ደግሞ ተከልክሏል፣ ብሎክድ ተደርጓል ማለት ነው። ለዛ ፔመንትም ሪሲቭ ማድረግም አንችል ሪሲቭ ማድረግም አንችልም፣ መላክም ወይም ደግሞ ሴንድ ማድረግ አንችልም ማለት ነው። ለዛ የብዙ ሰው ጥያቄን ይሄ በአጭሩ ይመልሳል ማለት ነው። እና ሌላም ደግሞ ሪሰርች ሳረግ ከራሱ ከኦፊሻል ከፔፓል ዌብሳይታቸው ሪሰርች ስሰራ ያየሁት ነገር አለ። እሱንም ደግሞ አንድ ላይ እናየዋለን ማለት ነው። እና እንደምታዩት ይሄ እንደምታዩት የፔፓል ኮሚኒቲ ወይም ደግሞ ሰፖርት ቲም ነው ማለት ነው። ምንድን ነው ኮሚኒቲ ወይም ደግሞ ሰፖርት ቲም ማለት? ኮሚኒቲ ማለት እንደ ካስተመር ሰርቪስ ነው ማለት ነው። ለዛ ካስተመሮቻቸውን ጥያቄ ካላቸውም ደግሞ የተለያዩ አይነት ኢሹ ወይም ደግሞ ችግር ሲያጋጥማቸው በፔፓል ዙሪያ እዚህ ላይ መጥተው ነው ኮምፕሌናቸውን ወይም ደግሞ ጥያቄያቸውን የሚያስገቡት ማለት ነው። እና እዚህ ጋር አንድ እንዳገኘሁት ኢትዮጵያውያን ጥያቄ ጠይቆ ነበር እዚህ ጋር እንደምታዩት ማለት ነው። እና አማን ኤክስ ዋይ ዜድ ነው ምናምን ይባላል። ሀው ቱ ክሬዲት ፔፓል አካውንት ኢንቱ ኢትዮጵያ ብሎ ነው ራሱ እንትን ያለው። እና እዚህ ጋር የጻፈውን ላንብብላችሁ። ሄሎ አም ኢማኑኤል ይላል። አይ ሊቭ ኢን ኢትዮጵያ ኤንድ አይ ዋንት ቱ ክሬዲት ማይ ፔፓል አካውንት ሂር ኢን አዲስ አበባ ይላል። ወን አይ ትራይ ቱ ክሬዲት ቪያ አወር ሎካል ባንክስ ዘይ ቶል ሚ ኢትስ ኖት ፖሲብል in any way kind ይላል። so I wonder if you could help me out you please ብሎ ለፔፓል ሰፖርት ቲም ወይም ደግሞ ለፔፓል ኮሚኒቲ ኦፊሻል ዌብሳይታቸው ላይ ነው የላከላቸው ማለት ነው።
እና እነሱም መልስ ሰጥተውታል ማለት ነው። መልሱንም ደግሞ ምን እንዳሉት አንድ ላይ እናየዋለን ማለት ነው። እዚህ ጋር እንደምታዩት ይሄ ፔፓል የመለሰለት መልስ ነው ማለት ነው። ከዛ ዩ ካን ኦንሊ ሴንድ ፔመንት ኢን ዩር ካንትሪ ይላል። ዩር ካንትሪ ማለት ኢትዮጵያ አዲስ አበባ የሚለውን ማለት እሱ እንደጻፈላችሁ ቅድም አይታችሁታል። ኢትዮጵያ አዲስ አበባ ውስጥ እንዴት አድርጌ ነው ፔመንት ሪሲቭ ማድረገውን የምችለው፣ ወደ ፔፓል አካውንቴም ደግሞ እንዴት አድርጌ ነው መጨመር የምችለው የሚለው ነው ወደ ፔፓል ሰፖርት ቲም የላከላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት ይሄ ፔፓል እንደመ ለሰው ከሆነ you can only send payments in your country and you can only fund those payments via credit card linked and verified to your PayPal account ይላል። እና እዚህ ጋር እንደምታዩት በጣም በጣም አሪፍ ኦፕሽን ነው የሰጡ ማለት ነው። ብዙ ሰው የማያውቀው ነገር ቢኖር credit card ወይም ደግሞ master card ካለን ይሄ ክሬዲት ካርድ ወይ ማስተር ካርድ ከፔፓል አካውንታችን ጋር ማገናኘት እንችላለን ማለት ነው። ለዛ ኢትዮጵያ ውስጥ ሆነን በዛም ስትራቴጂ መቀበል እንችላለን ማለት ነው። እና ብዙ ሰው ግን አያውቀውም። እና ብዙ እኔም ጓደኞች አሉኝ እንደዚህ የሚጠቀሙ ማለት ነው። ኢትዮጵያ ውስጥ ሆነው ፔፓል አካውንታቸውን ያወጣሉ። ክሬዲት ካርድ ወይም ደግሞ ማስተር ካርድ ግን ሊኖረን ይገባል። ማስተር ካርድ ካለን በኋላ ሊንክ ያደርጉታል። እዚህ ጋር እንደምታዩት ዞስ ፔመንት via ክሬዲት ካርድ ሊንክድ ኢን ቬሪፋይድ ቱ ዩር ፔፓል አካውንት ማለት ነው። ሊንክ እናደርገውና ሊንክ አደረግነው በኋላ ወደ ፔፓል አካውንታችን ቬሪፋይ እናደርገዋለን ማለት ነው። ከዛ በኋላ ወደ ፔፓል አካውንታችን ሪሲቭ የምናደርገውን ብር ወደ ክሬዲት ካርዳችን እንልኳለን ማለት ነው። እና ግን እንዳልኳችሁ ማስተር ካርድ ወይም ደግሞ ክሬዲት ካርድ ከሌለን ግን ኢትዮጵያ ውስጥ ፔፓል አይሰራም ማለት ነው። እዚህ ጋር እንደምታዩት ቀደም እንዳሳየዋችሁ ሪስትሪክትድ ካንትሪስ ፎር ፔፓል ይላል። እዚህ ጋር ብሎክድ ካንትሪስ ፎር ፔፓል ይላል። ኢትዮጵያም ደግሞ አንደኛዋ ናት። እዚህ ጋር ማየት ትችላላችሁ፣ ሃይላይትም ደግሞ አድርጌባታለሁ። ኢትዮጵያ አንደኛዋ ናት ማለት ነው። ለዛ ኢትዮጵያ ውስጥ ፔፓል ጭራሽ አይሰራም። ግን የሚሰራበትን መንገድ እዚህ ጋር ቀደም እንዳልኳችሁ ክሬዲት ካርድ ወይም ደግሞ ማስተር ካርድ ካላችሁ ያንን ክሬዲት ካርድ ወይም ማስተር ካርድ ሊንክ ማድረግ ትችላላችሁ ማለት ነው፣ ወደ ፔፓል አካውንታችሁ። ከዛ ሊንክ ካረጋችሁ በኋላ ኦንላይን ምንም ስሩ፣ ፔመንትም ወደ ፔፓል አካውንታችሁ ሪሲቭ ካረጋችሁ በኋላ ፔፓላችሁ አይደለም ጭራሽ የሚከፍለው ማለት ነው። ግን ከፔፓል ወደ ማስተር ካርዱ እንልኳለን ማለት ነው። ከዛ በማስተር ካርዱ ወደ ሎካል ባንካችን መላክ እንችላለን ማለት ነው። ለዛ ይሄ ራሱ አንድ ትሪክ ነው። በጣም በጣም ወሳኝ ትሪክ ናት። ብዙ ሰው እየተጠቀመበት ነው። ለዛ ፔፓል አይሰራም ምናምን ከምትሉ ማስተር ካርድ ወይም ደግሞ ክሬዲት ካርድ ካላችሁ ከሱ ጋር ፈልጋችሁ ሊንክ አድርጋችሁ በዛ ፔመንታችሁን መቀበል ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ይህ ቪዲዮ ከተመቻችሁ ላይክ አድርጉልኝ። አዲስም ከሆናችሁ ሰብስክራይብ አድርጉ። አጠገብም ያለውን ደግሞ የደውል ምልክት መንካታችሁን እንዳትረሱ። በፔፓል ዙሪያ ያላችሁ ጥያቄ ካለ ኮሜንት ታች ኮሜንት አድርጉልኝ። የፈለጋችሁት አይነት ጥያቄ ካላችሁ በቻናሌ በማውራው ጥያቄ ካላችሁ ኮሜንት አድርጉ፣ ወዲያውኑ እኔ ሪስፖንድ አደርግላችኋለሁ ማለት ነው። እና ደግሞ የዛሬ ቪዲዮ ጥያቄያችሁ እንደተመለሰላችሁ ተስፋ አደርጋለሁ። እንዳልኳችሁ ጥያቄም ካላችሁ ደግሞ ከታች ላይ ኮሜንት አድርጉልኝ። ይመቻችሁ።